ሰይነስ ለንደም ሰንበታችሁ ኢትዮጵያ ስታላይ ቴሌቪዥን ተከታታዮች ይህ በሳምንት አንድ ጊዜ ይዘንላችሁ የምቀርበው የሳምንቱ አባይት ዜና ዘገባችን ነው ዜናው መቅረብላችሁ መኩሪያ ገብረ ሚካኤል ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮስ ከፕሮግራማችን ፍጻሜ አብራችሁ ቆዩ ለተከታታይ 13 ቀናት ከባቲ ተነስቶ ለመያዝ ለሚያስተራጋሚ ማጥቃት የሰነዘረው የአሸባሪው የህዋት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት ሚሊንም የመያዝ ሙከራው ህልም ሆኖ እንደቀረበ ሳምንቱ ከአፋር ግንባር የደረሰን ዘገባ አመልክቷል በጀግናው የሀገር መከላከያ ሰራዊት በአፋር ሚሊሻና ልዩ ኃይል ጠንካራ ምት የደረሰበት የወራሪው ኃይል ከሙትና ከመቁሰል እየተረፈው በገፍ እጁን እየሰጠ እንደሚገኝም ተገልጿል ዋና ዓላማው የኢትዮ ጅቡቲ ጥቁር አስፋልትን መዝጋትና የኢትዮጵያ ጉሮረን መቁረጥ ያደረገው የህዋት ኃይል ተደምስሷል እያሉ የአፋር ግንባር ኮማንድ ፖስት እና የክልሉ የልዩ ኃይል አመራሮች በወራሪው ላይ ከፍተኛ ኪሳራ መረሱንም አመልክተዋል የአዲስ አበባ ኢሳት ባልደረባችን መልክት ዮሐንስ ተጨማሪ አላት በአፋር ግንባር የኢትዮ ጅቡቲን ጥቁር አስፋልት ለማቋረጥ የሞከረው የህውሀት ቡድን እየተደመሰሰ መሆኑን በግንባሩ የሚገኙ የኮማንድ እና የክልሉ ልዩ ኃይል አመራሮች ገለጹ የኢትዮ ጅቡቲ ጥቁር አስፋልት ለማቋረጥ በአፋር ግንባር አዳር ወረዳ ልዩ ስሙ ወአም አካባቢ ተስገብግቦ የቅዠት ህልሙን የሞከረው አሸባሪ ቡድን በሀገር መከላከያ በአፋር ህዝብ በአፋር ልዩ ኃይልና ሚኒሻ እየተቀጠቀጠ ነው ሲሉ በግንባሩ የሚገኙ የኮማንድ ፖስትና የክልሉ ልዩ ኃይል አመራሮች ገልጸዋል ቡድኑ በአፋር በተለያዩ አካባቢዎች ሰርጎ በመግባት የከሰረ ተግባሩን ለማሳካት ሞክሮ ያልተሳካለት መሆኑን በሚገባ የተረዳ ቢሆንም የመጨረሻ ድል ልሞክር ያለ በሚመስል ሁኔታ የሞክረው እድል ከሽፎበታል ቡድኑ የኢትዮ ጅቡቲን ጥቁር አስፋልት በመያዝ ያለምን የዲፕሎማሲ ትኩረት በመሳብ መንግስትን በማስገደድ ለመደራደር ያሰበው የህልም ቅዠት ሆኖበት አይደለም ወደፊት ተዋግቶ የህልም ቅዠቱ ሊያሳካ በቃኝ ይቅርብኝ ቅዠቴ ብሎም ወደኋላ በፍጹም መመለስ በማይችልበት ደረጃ ተከቦ እየተቀጠቀጠ ይገኛል ሲሉ አመራሮቹ ገልጸዋል ሳፋይልም ስትራቴጂ እንዳርፎ እየተንቀሳቀሰ ያለው በዋንነቱ ይህ መስመር ስለሆነ ይህም መስመር ለመያዝ ቀፍተኛ በውጭ ዲፕሎማሲ ለማገኘትም ለድርድር ምች እንዲሆንለት ማስዋትነት ከፍል ለመያዝ ጥረት እያደረገ ነው እና መስዋትነት ለመክፈል ብጥርም በዚህ በኩል ያለው የምስራቅ ይ መከላከና የተለያዩ የጡ ወታደራዎች እና የአፋር ሚኒሽያም ሊዮ ሀይል እና የአፋራር ወታደሮች በጋራ ሆኖ እየመከተና ና እየመነመነው ና ልህስ ጨራስ ትግል በመድረግ ጁንታ ወደ መጠበት በመቀበር ላይ ይገኛል የእኛ ውጊያ ሞራን ያለው ውጊያ ነው የጁንታው ውጊያ ሲታዩ ተስፋ የቆረጠ ነው ትላልቆች ከኋላ ተደብቆ ህጻናትን ማሳሪያ ደቅኖበት በማስገደድ ነው ግማሹ ባዶ እጅ ያለ ነው ግማሹ መሳሪያ የያዘ ነው አልሞ የሚተኩሱ አንድም የለም ምናልባት ከባድ ማሰሪያ ሲወረውር እኛ ላይ እና በፊንጣሪ የሚቆስል በስተቀር የሚሞት ያን ያህል አይደለም ጥቂት ሰው ነው የሞቱትን የማስታውሰው ቦምብ ላይ በመወርወር ቤቶቹን ህዝቡን በማስደንገጥ በመወርወር ሰፈር ላይ የሚገለው በመድፍ የሚገደል እና። መንቀሳቀስ የማይችሉ ሽማግሌዎቹ ካልሆነ በስተቀር ጆንታው ምሽግ ላይ ወቶ ወጥቶ መሳሪያውን አልሞ የሚገል ብዙም አላጋጠመኝም ስለዚህ ከኋላ ተደብቆ በሬዲዮ አስገድደ ድፋው ማለት ጥቅት ሰላሴ የሆነ ሰው ከኋላ ማሳሪያ ይዞ የደከለበት ህጻናትን እያስፈራራ ሚሽግ ላይ እያወጣ እያስወደመ ነው የሌለው ያለው ሀይል የሚተደራረበው ትኩር ስፓልት ኢነጂ ይግባል ከዛ በኋላ ከህተኛው የኢትዮጵያ ማትፋት የሚፈልጉ ሀይሎቹን ጋ ተገናኝቼ እጄን ያስገባሉ የሚሉ ፕሮፓጋንዳዎቹን በህዝብ ዘንድ ተቀባይነት ዛሬ በአፈር አካባቢ ሁላችን እንደሚናውቀው ከጋሊኮማ በራሕሌ ጭፍራ ጀምሮ አራተኛ ግንባር ነው ዛሬ ሞኮርቸው ያለችው ስለዚህ የአፈር ህዝብ አሁን እንደ በፊቱ ሳይሆን ነቅቷል የአፈር ህዝቢ የዘረፉት የአፈር ህዝብ ምነት በራሱ የያዙት የአፈር ሀብት በሪሞት ኮንትሮል ያስገባው ህዝብ ነው ብዙ ብለ አፈር ህዝብ ተመልሶ ጁንታ ደግሞ የእኛ ሀገር ይመራል ብሎ የሚያስብ አፈር የለም የአፈር ማህበረሰብ ይሄ የህልና ጉዳይ ነው ኢትዮጵያ ላይ አፈር የሚታወቀው በውስጥ ወራሪ በውጭ ወራሪ ላይ በፍጹም ኢትዮጵያ ጉዳይ ላይ ተደራድሮ ማያቅ ይህን የአባቶቻችን ታሪክ አሁንም እየደገመ ነው በኢትዮጵያ ይህም ታሪክ ነገ ለቀጣይ ትውድድ ለማስተላለፍ የህልና ጉዳይ መሆን አውቆ የስልጣን የሀብት የግለሰብ ጉዳይ ሳይሆን ከሁሉም በላይ የሀገር ጉዳይ ነው ዛሬም የሚኮረበት ነገ የሚኮረበት ታሪክ ይሄ ትውልድ ማስራት አለበት ብዬ ነው ማስተላልፈው ጆንታው ፈልገው ያለው ጦርነት ሳይሆን በየቲም አድርጎ ሸልኮ የሚሄድበትን መንገድ ብቻ ነው የሚፈልገው ውጊያስ አስመስሎ የትግራይ ህዝብ ነጻነት አስመስሎ ከህፃናቱ ጀርባ ማሳሪያ ደቅኖ እየመራ ነው ያለው ወደ ሚሽጉ እያወጣ ይሄ ይወደማል ይሄ ያስከትላል ይሄ ይወደማል ይሄ ያስከትላል ይሄ በአይን እያየን ያለን ነው ቆራጣ ግባ ይላል ቆረጠ የሚገባ ያለው እዚህ ይታፈናል ማሳሪያ የለው አምልጦ ይሄዳል የሚሞተው ባዶ አለ ነው ማሳሪያ ላይ መቀበል ሲነመጣ ባዶ ያለ ህፃናት ስለዚህ ጁንታ የትግራይ ህዝብ ነጻነት የኢትዮጵያ ህዝብ ነጻነት ሳይሆን የሚፈልገው ያለው ራሱ ጦርነት አስመስሎ የህዝብና የትግራይ ህዝብ ነጻነት አስመስሎ ራሱ ከዚህ ከበባ የሚወጣበትን መንገድ የሚፈጥርበት ከዚህ ከበባ የሚወጣበትን መንገድ ነው የሚፈልገው ያለው ስለዚህ የአፋር ህዝብ አሁንም ያስበው ያለው ህዝቢ ታርጌት ሊያርገው ከዚህ ግንባር እነስወጣ የሚለው ነው የአፋር ስማግሌዎች ሴቶች የአፋር ወጣቱ በአንድ ድምስ በአንድ ድምስ ነው ኢትዮጵያ ህዝብ አስባልት ይዘጋል እንዲህ ያደረጋል አስፓልት የሚዘጋበት አቅም አለው ብዬ አልገምትም ኔ መሄድ አይችልም በአሁኑ ሰአት ጅግናዊ የአማራ ህዝብ ቆቦ ላይ ዘግቷል ሀራ ላይ ገብቷል በዚህም ደግሞ በደሰም በኮምቦልቻም እየተቀጠቀጠ ነው እዚህም ደግሞ አሁን ስንት ቀኑ ነው ሚሳ ሚለ ይበላል ብሎ ነበር ሚሳ ሚለ ከሆነ እኛ ጤላ ጥምቀን እንጠብቀሃለን እንገናኝ ብለን ከሀሳ ላይ ነው የተገናኘ ነው እዛው ላይ ያለ ነው በዚህ መሄጃ የለም በዚህ መሄጃ የለም በኋላ ካገኘ አላቀም ላአሁን ግን ጁንታው መንገድ አቶ የተፍጨረጨረ ነው መሀል ላይ በሚፈልገው ቋንቋ ላይ እየተቀጠቀጠ ነው በሌላ ዜና ደግሞ የህዋት የሽብር ቡድን ከአሸባሪው ኦነግ ሸኔ ጋራ ጥምረት በመፍጠር ያደረገው ወታደራዊ እንቅስቃሴ የመከላከያ ሰራዊት ከልዩ ኃይልና ፋኖ ሚሊሻና ከህዝቡ ጋራ በመሆን በወሰደው የመልሶ ማጥቃት ከፍተኛ ኪሳራ በማድረስ በከሚሴ አካባቢ ተከቦ እንደሚገኝ የኮሚኒኬሽን አገልግሎት አስታውቋል አሸባሪ ህወት በወራ ከያዛቸው አካባቢዎች የሚኖሩ ዜጎች ራሳቸውን በማደራጀት አሸባሪውን ኃይል በመንፋልምና በመደምሰስ ከአካባቢያቸውን ነፃ እያወጡ እንደሚገኙ የመንግስት ኮሚኒኬሽን አገልግሎት ጨምሮ ገልጧል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰት ሁሉ በሳምንቱ መጨረሻ በሰጡት በዚህ መግለጫ በሰሜንና ደቡብ ወሎ አሸባሪ ህዋት በወራቸው አካባቢዎች የሚኖሩ ዜጎችን የጀመሩትን ጠላትን አፍታ የመንሳትና የመደምሰስ የተደራጀ እርምጃ አድንቀው ይህንን ስትራቴጂ አጠናክረው እንዲቀጥሉም ጥሪ አቅርበዋል የአዲስ አበባ የሂሳብ ባልደረባችን ሰርካለም ቡጋለም ተጨማሪያላት አሸባሪው ህውሀት በወረራ በያዛቸው አካባቢዎች የሚኖሩ ዜጎች ራሳቸውን በማደራጀት በከፍተኛ ተጋድሎ አካባቢያቸውን ነፃ እያወጡ መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ የሽብር ቡድኑ ወረራ በፈጸመባቸው አካባቢዎች ህዝቡ እያደረገ ያለውን ትግል አጠናክሮ እንዲቀጥልም ጥሪ ቀርቧል የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ሁሉ ዛሬ በሰጡት ጋዜጣዊ መግለጫ የሽብር ቡድኑ ወረራ በፈጸመባቸው በዋግምራ በሰሜን ሎ ና በደቡብ ወሎ ዞኖች የአካባቢው ማህበረሰብ ራሱን በማደራጀት ወራሪው ይዟቸው የነበሩ አካባቢዎችን እንደገና አስመልሶ በቁጥጥሩ ስር እየዋለ ይገኛል ብለዋል መንግስት ህብረተሰቡ እያደረገ ያለውን ተጋድሎ ና አኩሪ ተግባር እንደሚደግፍና ና እንደሚያደንቅ ሚኒስትሩ በጋዜጣዊ መግለጫቸው ተናግረዋል በሌላ በኩል የህወሀት የሽብር ቡድኑ ከሸኔ ጋር ጥምረት በመፍጠር ያደረገውን እንቅስቃሴ የኤፌድሪ መከላከያ ስራዊት ከልዩ ኃይል ፋኖ ሚሊሻ ከህዝቡ ጋር በመሆን በወሰደው ጸረ ማጥቃት ከፍተኛ ኪሳራ ደርሶበት በከሚሴ ከበባ ውስጥ እንደሚገኝ ገልጸዋል በተመሳሳይ አሸባሪው ሸኔ ላይ የተወሰደ ያለው እርምጃ ተጠናክሮ መቀጠሉን ገልጸው ለዚህም የኦሮሚያ ወጣቶችና ህብረተሰቡ ላሳየው ትብብር ምስጋና ይገባቸዋል ብለዋል የኢትዮጵያ ህዝብ የሀገር ሉዓላዊነትን ለማስከበር ባደረገለት ጥሪ መሰረት ባለፉት ሁለት አመታት ታይቶ በማይታወቅ መልኩ በርካታ ወጣቶች የመከላከያ ሰራዊቱን ለመቀላቀል ያሳዩበት ሳምንት እንደነበርም ነው ያስረዱት በሀገራችን ላይ ከውጭ ሚዲያዎች የሚደርሰውን የሀሰት ወሬ መላው ኢትዮጵያውያን ከጫፍ እስከ ጫፍ ሰልፍ በመውጣት አውግዘውታል የህዝቡ ድምፅ ሊከበር ይገባል ሲሉም ዶክተር ለገሰ በመግለጫቸው አንስተዋል ዶክተር ለገሰ አክለውም የአሜሪካ መንግስት በኤርትራ የጦር መኮንኖች ላይ የጣለውን ማዕቀብ እንደገና ሊያጤ ነው ይገባል ብለዋል ህብረተሰቡ በአካባቢው የሚያደርገውን እንቅስቃሴ አጠናክሮ እንዲቀጥልም ጥሪ አቅርበዋል ይህ በእንዲህ እንዳል የቆቦና የግዳን አካባቢ ፋኖችና ሚሊሻዎች በሯሪ ህዋት ኃይል ላይ መብረቃዊ ምት በማሳረፍ ከፍተኛ ኪሳራ ውስጥ እየከተቱት መሆኑ በሳምንት ውስጥ ተዘግበዋል ፋኖቹና ሚሊሻዎቹ ህዝቡን በማሰቃየድ በመግደል በመድፈርና ንብረቱን በመዝረፍ ላይ የተሰማራውን የትግራይ ኃይል ላይ ህዝቡን በማስተባበር የተቀናጀ ጥቃት በመፈጸም ላይ ሲሆኑ የዘረፈውን ንብረት ወደ ትግራይ ይዞ እንዳሄድ ከማድረጋቸው በላይ በርካታዎቹን አርከዋል ለዝርዝር የአዲስ አበባ የይሳት ባልደረባችን እመቤት አክሊሉ የቆቦና የግዳን ፋኖና ሚሊሻዎች በአሸባሪው የትግራይ ወራሪ ኃይል ላይ በፈጸሙት የተቀናጀ ጥቃት ቡድኑ ለከፍተኛ ሰባዊና ቁሳዊ ኪሳራ እየተዳረገ መሆኑ ተገለጸ የቆቦ አካባቢና የግዳን ፋኖች ህዝብን በማሰቃየት በመግደልና በመዝረፍ ላይ በሚገኘው አሸባሪው የትግራይ ወራሪ ኃይል የተቀናጀ ጥቃት በመፈጸም ላይ መሆናቸውንም የመረጃ ምንጮች ጠቁመዋል ፋኖቹ ህዝብን በማስተባበር በአሸባሪው የትግራይ ወራሪ ኃይል የዘረፈውን ንብረት ወደ ትግራይ እንዳይወስድ በወረራቸው አካባቢዎች እንዳይንቀሳቀስ በማድረግና የተቀናጀ ጥቃት በመፈጸም ሰብአዊና ቁሳዊ ኪሳራ አድርሰውበታል ተብሏል በዚህም ከቆቦና አካባቢው ሀብትና ንብረት ጭኖ ለመውሰድ የመጣ ኃይል ላይ ጥቃት በማድረስ መኪናዎቹን አውድመው የቀሩትን ማርከዋል የዘራፊውን ኃይል ሲያስተባብር የነበረው የወራሪው ኃይል የመቀሌ ኮማንድ ፖስት የሎጂስቲክ ከፍተኛ አመራር ላይም እርምጃ እንደተወሰደ ተገልጧል የግዳን ወረዳ ፋኖ ግብርና ሚሊሻዎች በተመሳሳይ ሎጂስቲክ ጭኖ ሲንቀሳቀስ የነበረን ከአስር በላይ መኪና ጥቃት በመፈጸም ቀሪዎቹን ማርከዋል በተጨማሪም አሸባሪው የትግራይ ወራሪ ኃይል በቆቦና አካባቢው እንዲሁም በግዳን የህዝቡን ሰብል በመሰብሰብ ወደ ትግራይ ለመጫን የሚያደርገውን ጥረት በማክሸፍ በፋኖችና ሚሊሻዎች አስተባባሪነት ህዝቡ እየታገለው እንደሚገኝም ተገልጧል ቡድኑ በየጊዜው የወረራ ስልት እየቀያየረ ህዝብን በማሰቃየት ላይ ቢሆንም ፋኖችና የአካባቢው አርሶ አደሮች አሳቻ ሰዓትና ቦታ በመጠበቅ አሸባሪውን ኃይል መውጫና መግቢያ እያሳጡት እንደሚገኙ ነው የአሚኮ ዘገባ ያመለክተው የአዲስ አበባ ሰላምን ለማስጠበቅ ከ27000 በላይ በጎ ፈቃደኛ ወጣቶች ከዘጠታ ኃይሎች ጋር አጥቀናቸው እየሰሩ መሆኑን የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ይፋ ያደረገው በዚህ በበቃው ሳምንት ውስጥ ነው የአዲስ አበባ ከተማ አሰራር ወጣቶችና ስፖርት ቢሮ በመራራ ትግላችን ጣፋጭ ድል እናጣጥማለን በሚል መሪ ሀሳብ ባካሄደው የሳምንቱ ውይይት መድረግ ከ200 በላይ ወጣቶች ተሳታፊ ሆነዋል የቢሮ ኃላፊ አቶ አብርሃም ታደሰ ዋቢ ያደረገው የኢትዮጵያ ዜና አገልግሎት ዘገባ እንዳመለከተው የከተማዋ ወጣቶች የአካባቢያቸውን ሰላም በማስጠበቅ ረገድ ውጤታማ ስራዎችን እያከናወኑ ይገኛሉ ብለዋል መዲናዋ ከ27000 በላይ በጎ ፈቃደኛ ወጣቶች በተራጀ መልኩ የአካባቢያቸውን ሰላም እየጠበቁ መሆኑም ተገልጿል በተጨማሪ ወጣቶች የሀገር መከላከያ ሰራዊቱን በመቀላቀል ለሰራዊቱን በገንዘብና ቁሳቁስ በመደገፍ እንዲሁም ደም በመለገስ የሚያኮራ ተሳትፎ እያደረጉም ይገኛሉ ሰራዊቱን ለማጠናከር የሚደረገው ድጋፍ የውጭ ጫናን ለመመከት የሚደረገው ጥረት ተጠናክሮ መቀጠል እንዳለበትም ጥሪ ቀርቧል ሰውነት ተመስገን ተጨማሪ አለው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጥበቡ በቀለ አሸባሪዎቹ የህዋትና ሸኔ ቡድኖች ኢትዮጵያን ለማፍረስ ከኢትዮጵያ ታሪካዊ ጠላቶች ጋር ቅንጅት ፈጥረው እየሰሩ መሆናቸውን ለውይይቱ የመነሻ ጽሑፍ ባቀረቡበት ወቅት ገልጸዋል የሽብር ቡድኖቹም ሀገርን ለማፍረስ የያዙትን አለማ ለማሳካት የአንድ ወገን ተቆርቋሪ በመምሰል በሌላው ወገን ላይ የጭካኔ በትር በማሳረፍ ንጹሐን ዜጎችን እንደሚጨፈጭፉ ተናግሯል የውጭ ታሪካዊ ጠላት የሆኑት ግብፅና ሱዳንም የታላቁ ህዳስ የግድብ ግንባታን ለማስተጓጎል ሽብርተኛ የሆኑትን የህዋት እሸኔና መሰል የጉምዝ ታጣቂዎችን በማሰማራት ግጭትና ለመረጋጋት እንዲባባስ እያደረጉ ስለመሆናቸው ተናግሯል በኢትዮጵያ ላይ ጦር የመዘዙባትን ኃይሎች በመመከት ጦርነቱን መቋጨት የምዕራባውያንን ጫናና በአንድነት በመከት ሽብርተኛ ኃይሎችን ማጥፋት እንደሚገባም አስገንዝበዋል የሽብርተኛ ቡድኑን የጥፋት እግሮች ማሳጠርም የ ኢትዮጵያን ሁለንተና እድገትና ሉዓላዊነቷን ማስቀጠል የዚህ ትውልድ ታሪካዊ ኃላፊነት መሆኑን ተናግረዋል በመዲናዋ ወጣቶች ሃይማኖታዊ ባህላዊና መንግስታዊ ሁነቶች በሰላም እንዲጠናቀቁ ላበረከቱት አስተዋጽኦ ምስጋና ያቀረቡት ደግሞ በአዲስ አበባ ከተማ አስተዳደር የማህበረሰብ አቀፍ ፖሊስ ኃላፊ ኮማንደር ሰለሞን ፈንታሁን ናቸው አሁን የተጀመሩት አበረታሽ ሥራዎች በጠንካራ አደረጃጀት በመደገፍ ቀጣይነት ያለው የሰላምና ደህንነት ግንባታ ሥራ እንደሚከናወንም ተናል ተናግረዋል በከተማዋ በበጎ ፈቃድ የሰላምና ደህንነት ሥራ ላይ እየተሳተፉ የሚገኙ ወጣቶች በአስቸኳይ ጊዜ አዋጆ የተቀመጡ ድንጋጌዎችን በመረዳት ለተግባራዊነቱ የበኩላቸው ሚና እንዲወጡም ጠይቀዋል የሐሰት መረጃ ህገወጥ ግብይትና ሌሎች ያልተገቡ ድርጊቶችን የሚፈጽሙ አካላትን ለጸጥታ ኃይሉ መጠቆም እንደሚገባም አመላክተዋል የውይይቱ ተሳታፊዎች ወጣቶች የጀመሩትን የሰላምና ደህንነት ሥራ አጠናክረው እንዲቀጥሉ በመድረኩ አረጋግጠዋል አሸባሪው የውሃ ት ኃይል ለሽብር ተግባር ይጠቅመኛል ያላቸውን ኃይሎች በማሰባሰብ ጦርነት ቢከፍትም ኢትዮጵያ የማሸነፏ ነገር ግን እርግጥ እንደሆነ ተናግሯል በቀጣይም የአካባቢያቸውን ሰላምና ደህንነት ከማስጠበቅ ባለፈ የአገር መከላከያ ሰራዊትን መቀላቀልን ጨምሮ እስከ ግንባር ድረስ በሜር ለሰራዊቱ የሚያደርጉትን ደጀንነት እንደሚያስቀጥሉ ገልጸዋል ኢትዮጵያን ካላፈረስን እንቅልፋንተኛም ያሉ የሽብር ቡድኖችንና የዓለም አቀፍ ጫናዎችን በአንድነት በመመከት የአገራችንን ለዋላዊነት እንደሚያስቀጥሉ እንዲሁም ዜና በአዲስ አበባ አካባቢ የአሸባሪውን ቡድን የሽብር ተልኮ ለማሳካት የሚንቀሳቀሱ በርካታ ተጠርጣሪዎችና ጦር መሳሪያዎች በቁጥጥር ስር ማዋሉን የአዲስ አበባ ከተማ የጸጥታ ግብረ ኃይል ይፋ ያደረገው በዚሁ በበቃሁ ሳምንት ውስጥ ነው የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጄኔራል መላኩ ፋንታን እና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋውን ዋቢ አድርጎ ኢዚያ እንደዘገበው በአስቸኳይ ጊዜ አዋጁ መሰረት በወንጀል መከላከልና ምርመራ ዘርፍ በመዲናዋ በተደረገ ክትትል የአሸባሪውን ተልእኮ ለማስፈጸም ይውላል የተባለ በርካታ መሳሪያዎችና የአሸባሪ ተጠርጣሪ ተባባሪዎችና ደጋፊዎች በቁጥር ስር መዋሉን አስታውቋል በርካታ ውጤታማ ተግባራት መከናወናቸውንም ገልጿል ዝርዝሩም ቀጥሎ ይቀርባል አሸባሪ አት በአዲስ አበባና ዙሪያዋ ከሸኔ ጋራ በመተባበር የሽብር ተርኮን በማስፋፋትና ያገር ህሉና አደጋ ላይ ለመጣል የተንቀሳቀሰ ቢሆን በመዲናዋና አካባቢው ጻ ችግር እንዳይፈጠር የተቋቋመው ግብረ ኃይል ተቀን እየሰራ መሆኑን የፖሊስ ኮሚሽነሩ ገልጸዋል ግብረ ኃይሉ ባደረገው አሰሳና ፈተሻ የሽብር ቡድን የመለመላቸው የሽብር ተልኩ የተቀበሉ በርካታ ተጠርጣሪዎች እንዲሁም የነፍስ ወከፍና የቡድን ጦር መሳሪያዎችና ተተኳሾች በቁጥር ስር መዋላቸውም ታውቋል በተለያዩ ተቋማት የተዘገሰጉ እና በአካባቢው ሽብር የሚነዙ ጸጉረ ልውጦች ከነሐሰተኛ መታወቂያቸው መያዛቸውን ያስታወቅም የፖሊስ ኮሚሽኑም የጎዳና ተዳዳሪ በመምሰል በቤተ እምነቶች በጸበል ቦታ የሃይማኖት አባትና ጸበልተኛ በመምሰል የገቡ ተልእኮ ወስደው የተሰማሩ ግለሰቦች በአሰሳ ተይዘው ጉዳያቸው በህግ የጣራ እንደሆነም ተገልጿል በተካሄደው የፍተሻና በርበራ ኦፕሬሽን የመከላከያን ጨምሮ የፌዴራልና የክልል ጸጥታ ኃይል አልባሳት ማረግና መለዮች የጦር ሜዳ መነጽርና ኮምፓሶች ጂፒኤስ ተተኳሽ የቡድን መሳሪያ የአገር ውስጥና የውጭ አገር ገንዘቦች ይገኙበታል ለሽብር ተልኮ የሚያገለግሉ የሳተላይት ስልኮች ሬዲዮ ገመድ አልባ ስልኮች ላፕቶፖች የፎቶ ካሜራዎችም በቁጥጥር ስር መዋላቸው ተገልጿል በፍተሻ ከተያዙ የ ጦር መሳሪያዎችና ተተኳሾች በተጨማሪ የተለያዩ ፈንጅና መሰል ነገሮችን በፌስታል የተጠቀለሉ በየጎዳናው ላይ ተጥለው መያያዛቸውም ተገልጿል አሰተኛ መታወቂያ የሚያዘጋጁ አካላትም ከማተማ መሳሪያዎቻቸው ጋር በቁጥጥር ስር እውለዋል ብሏል ፖሊስ የተባበሩት መንግስታት ድርጅት ሰራተኞች ታስረዋል የሚለው መረጃ በተመለከተ በቁጥጥር ስር የዋሉት ግለሰቦች በወንጀል የተጠረጠሩ እንጂ ከድርጅት ጋራ የሚያገናኛቸው አንዳች ነገር የለም ተብሏል አዲስ አበባ የዲፕሎማሲ ማዕከል በመሆኗ ማንኛውም የውጭ ዜጋ ስጋት ሊኖረው እንደማይገባ ይልቁንም ጥብቅ ጥበቃ የተደረገ መሆኑ የተመለከተ ሲሆን በአንዳንድ ሚዲያዎች በዲፕሎማቲክ ማህበረሰብ ላይ መዋከብ እንዳለ የሚገለጸውም የተዛባ መረጃ ነውም ተብሏል ዲያስፖራ ሆነው ተልእኮ ይዘው የመጡና ሽብር የሚሰሩና የሚያሰሩ ኃይሎች መያዛቸውንም በግብር ኃይሉ ተገልጿል የአዲስ አበባና የህዝቦቿን ደህንነት ለመጠበቅ የመከላከያ ፖሊስ መረጃና ደህንነት ኦሮሚያ ፖሊስና ሪፐብሊካን ጋርድ ሀራ ሰዓት እየሰሩ መሆኑም ታውቋል ለተጠርጣሪዎቹ መያዝ ህብረተሰቡ ተሳትፎ ከፍተኛ እንደሆነም የገለጹት የፖሊስ ኮሚሽኑም አሁንም በአካባቢውና በሚንቀሳቀስበት አካባቢ አጠራጣሪ ነገሮችን ሲመለከት ጥቆማውን እንዲቀጥልና አገርና ህዝብን ከሽብር ቡድን መጠበቅ እንዳለበትም አሳስበዋል አንዳንድ የፖሊስ አባላት የስነ ምግባር ችግር እንዳለባቸው ህብረተሰቡ በተለያየ መንገድ በሰጠው ጥቆማ መሠረት በተደረገ ማጣራት በትናንሽ ጥቅም የተደለሉ ጥቂት የጸጥታ አካላት ተይዘው በየደረጃው እርምጃ መወሰዱም ታውቋል ህብረተሰቡ ተጠርጣሪዎችን በመጠቆምና በማጋለጥ ላበረከተው አስተዋጽኦ በአንዳንድ መልካም ስነ ምግባር በጎደላቸው የጸጥታ አባላት ምክንያት ተስፋ ሳይቆርጥ ከፖሊስና ከሌሎች የደህንነትና የጸጥታ አካላት ጎን በመሆን እየሰጠ ያለውን ጥቆማ አጠናክሮ እንዲቀጥልም ጥሪ ቀርበዋል የአሸባሪ ባሪ ኃይሎች የንፋስ መውጫን ተቋጥረው በነበረበት ዘጠኝ ቀናት ውስጥ ያስገድዶ መድፈር የዘረፋና የተለያዩ አካላዊ ጥቃቶች በዚህ ፊሉ የነዋሪዎች ላይ መፈጸማቸውን አምነስቲ ኢንተርናሽናል ያጋለጠው በዚህ ባሳለፍነው ሳምንት ውስጥ ነው አምነስቲ ኢንተርናሽናል ባለፈው አመት ሰኔ ወር አካባቢውን የአሸባሪው ኃይል በተቋጠረበት ጊዜ በህወሀት ኃይሎች ያስገድዶ መድፈር የተፈጸምባቸውን 16 ሴቶችን አነጋግሯል በዚህ ሪፖርቱም አካቷል የኢትዮጵያ መንግስት በንፋስ መውጫ 7 ሴቶች ላይ ያስገድዶ መድፈርና አካላዊ ጥጋት መፈጸሙን ቀደም ሲል መግለጹም የሚታወስ ነው ዝርዝሩን መልክተ ዮሐንስ ከአዲስ አበባ ኢሳት ቢሮ ልካልናለች ቀጥሎ ተቀርበዋለች ባለፈው አመት ነሐሴ ወር የህወሓት ኃይሎች በአማራ ክልል የንፋስ መውጫ ከተማ ላይ ጥቃት በፈጸሙበት ጊዜ ያስገድደው መድፈር ዘረፋና አካላዊ ጥቃቶች በነዋሪዎች ላይ መፈጸማቸውን አምነስቲ ኢንተርናሽናል ገለጸ የሰብዓዊ መብት ተቆርቋሪ ድርጅቱ ባወጣው ሪፖርት ላይ እንዳመላከተው በከተማው አኗሪ ሆኖና ያናገራቸው 16 ሴቶች በህዋት አማጽያን ያስገድዶ መደፈር ጥቃት ተፈጽሞባቸዋል ሴቶች እንዳሉት በህዋት ኃይሎች መሳሪያ ተደቅኖባቸው ተደፍረዋል ዝርፊያ ተፈጽሞባቸዋል እንዲሁም አካላዊ ጥቃት ደርሶባቸዋል አምነስቲ ኢንተርናሽናል ካናገራቸው አስገድዶ የመደፈር ጥቃት ከተፈጽመባቸው 16 ሴቶች መካከል 14ቱ ጥቃቱ በቡድን እንደተፈጸመባቸው ገልጸዋል አማጽያኑ በከተማ ባሉ የህክምና ተቋማት ላይ ዝርፊያና ወድመትን እንዳደረሱም አምነስቲ ኢንተርናሽናል ባወጣው ሪፖርት አመላክቷል አንድ የክልሉ አስተዳደር ባለስልጣን አማጽያኑ በነፋስ መውጫ ከተማ በቆየባቸው ቀናት ውስጥ ከሰባ በላይ ሴቶች ያስገድደው መደፈር ጥቃት እንደተፈጸመባቸው ለአምነስቲ ሪፖርት አድርገዋል ያስገድደው መደፈር ጥቃቱ ከደረሰባቸው የሰማናቸው ምስክርነቶች የህዋት ተዋጊዎችን አጸያፊ ተግባራት ከጦር ወንጀሎችና በሰብአዊነት ላይ ከተፈጸሙ ወንጀሎች ጋር የሚስተካከሉ ናቸው ብሏል ድርጅቱ በሪፖርቱ ድርጊቶቹ ከሞራል ወይም ከሰብዊነት ያፈነገጡ ናቸው ሲሉ የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ተናግረዋል ጨምረውም የህወሃት ተዋቂዎች ወስባዊና ጾታዊ ጥቃቶችን ጨምሮ የሰብዊ መብቶችና ያለም አቀፍ ህጎች ጥሰቶችን በሙሉ በማቆም በፈጻሚዎች ላይ እርምጃ እንዲወሰድ ጠይቀዋል አምነስቲ ያናገራቸው የአካባቢው የሴቶች ህፃናትና ወጣቶች ጉዳይ ሰራተኛ በተጠቀሰው ጊዜ ውስጥ 71 ሴቶች በህወሃት ተዋጊዎች ያስገድደው መደፈር ጥቃት እንደተፈጸመባቸው ገልጸዋል ሁሉም ሴቶች ያስገደው መደፈር ፈጻሚዎችን ህዋቶች መሆናቸውን መለየት የቻሉት በአነጋገር ዘያቸውና በሚሰነዝሩት ብሔርን መሰረት ባደረገ ስድብ እንዲሁም በግልጽ ህዋቶች መሆናቸውን በመናገራቸው መሆኑን ገልጸዋል አማጽያኑ ከአስገድደው መደፈሩ በተጨማሪ ሰብአዊነትን የሚያጣጥል የብሔር ማነታቸው ላይ ያነጣጠሩ ስድቦችንና ማዋረድን ይፈጽሙ ነበር ብለዋል የህዋት ታጣቂዎች በንፋስ መውጫ በቆዩባቸው ቀናት ከፈጸሟቸው አስገድደው መድፈር አዋራጅ ንግግርና አካላዊ ጥቃቶች በተጨማሪ ዘረፋና ንብረታቸው ላይ ውድመትን መፈጸማቸውን የአምነስቲ ሪፖርት አመላክቷል አስገድዶ መድፈር የተፈጸመባቸው ሴቶች በህዋት ኃይሎች የተለያዩ ንብረቶቻቸው እንደተወሰዱባቸው ለአምነስቲ የገለጹ ሲሆን በዚህም ምግብ ጌጣጌጥ ገንዘብና የሞባይል ስልኮች እንደተወሰዱባቸው አመላክተዋል የሰብዊ መብት ተቆርቋሪው ያነጋገራቸው 16 የአስገድዶ መደፈር ሰለባዎች በጥቃቱ ሳቢያ የተለያዩ አካላዊና አምራዊ ችግር እንደገጠማቸውም ገልጸዋል በአካባቢው ያሉ የህክምና ተቋማት በአማጽያኑ በመዘረፋቸውና በመውደማቸው ሴቶቹ የህክምና ድጋፍ ለማግኘት አዳጋች እንደሆነባቸውም አምነስቲ ገልጿል በተመሳሳይ ዜና በአማራ ክልል በተለያዩ አካባቢዎች በተደረገው ጦርነት በሁለት ወራት ጊዜ ውስጥ ቢያንስ የ184 ሲቪል ሰዎች ህይወት ማለፉንና በርካታ ሰዎች የአካል እንዲሁም የስነ ልቦና ጉዳት እንደደረሰባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኩ ይፋ ያደረገውም በዚህ በበቃው ሳምንት ውስጥ ነው ሰውነት መስገን ተጨማሪውን ያቀርበዋል ከአምሌ 2013 ጀምሮ በትግራይ ክልል የነበረው ጦርነት ወደ አማራ ክልል ከመስፋፋቱ ጋር ተያይዞ በዋት ኃይሎች የተፈጸሙ የሰብዊ መብትና የሰብዊነት ህግ ጥሰቶችን በተመለከተ ምርመራ ማድረጉን ተከትሎ ባወጣው ሪፖርት በተለየ የዋት ታጣቂዎች በቁጥጥራቸው ስር ባስገቧቸው ከተሞችና ገጠራማ አካባቢዎች ሲቪል ሰዎችን ተኩሰው መግደላቸውና ማቁሰላቸው ሰፊ የንብረት ዘረፋና ውድመት ሆን ብለው መፈጸማቸው ተረጋግጧል ብሏል ይሰመኮ ከሰኔ 21 እስከ ነሐሴ 222013 ያለውን ጊዜ በሚሸፍነው በዚህ ሪፖርት መሰረት በሲቪል ሰዎች መኖሪያ ቤትና ቅጥር ግቢ ውስጥ ምሽግ በመቆፈርና ከባድ መሳሪያዎችን በመተኮስ ሲቪል ዜጎችን በአጸፋ ለሚተኮሱ ከባድ መሳሪያዎች ጥቃት እንዳጋለጡ ይጠቁማል በዚህም የበርካታ ሲቪል ሰዎች ሞትና አካል ጉዳት እንደተከሰተ ንብረትም እንደወደመ ሪፖርቱ ይገልጻል ኢሰመኮ በሳምንቱ ውስጥ ባወጣው መግለጫ እንዳለው የኮሚሽኑ የምርመራ ቡድን 128 ቃለ ከማድረጉ በተጨማሪ ከተጎጂዎችና ቤተሰቦቻቸው ጋር ተነጋግሯል የአካባቢ ነዋሪዎች የሲቪልና የጸጥታ አካላት የሲቪክ ማህበራት አባላት የተራዶ ድርጅቶችን ጨምሮ 21 የቡድን ውይይቶችን እንዳደረገም አስታውቋል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በደቡብ ጎንደር ና በሰሜን ወሎ ዞን በሁሉም የጦርነቱ ተሳታፊዎች የተፈጸሙ ጥሰቶችን በተመለከተ የተደረገው ምርመራ ሪፖርት ግኝቶች በሲቪል ሰዎች ላይ እየደረሰ ያለውን ጉዳት በአፋጣኝ ማስቆም እንደሚገባ የሚያመለክት ነው ብሏል ሚሽኑ በአማራ ና በአፋር ክልሎች ተጨማሪ አካባቢዎች ቀጣይ ምርመራ እያካሄደ መሆኑን ገልጸዋል ከግጭቱ ጋር በተያያዘ ሰፊ የሆነ ጾታዊ ጥቃት መፈጸሙን የሚያሳየው መረጃዎች መኖራቸው ለተጎጂዎች አስፈላጊ ስነ ልቦናዊ ማህበራዊና ሰብአዊ ድጋፍ መቅረቡን ጨምሮ ራሱን የቻለ ሰፊ ምርመራ ማድረግ ያስፈልጋል ሲልም ምክረ ሀሳቡን አስቀምጧል ይህ በእንዲህ እንዳል ከሁለት ሳምንት በፊት በአማራ ክልል በደቡብ ወሎ ዞን ውስጥ በሚገኙ ከተሞች ሰርጎ የገባው የህዋት ኃይል በኮምቦልቻ ከተማ የሚገኙ መሰረተ ልማቶችን በመዝረፍና ከዝርፊያ የተረፉትን ደግሞ እንዳወደመ የዞኑ አስተዳዳሪ ዋቢ በማድረግ ሪፖርተር የዘገበውም በዚህ ባሳለፍ ነው ሳምንት ነው ሰውነት ተመስገን ተጨማሪ አለው የደቡብ ወሎ ዋና ዞን አስተዳዳሪ አቶ አብዲ ሁሴን ምንም እንኳን መጠኑን በግልጽ ለማስቀመጥ የማይቻል ቢሆንም በኮምቦልቻ ከተማ የሚገኙ የግልና የመንግስት ድርጅቶች ስለመዘረፋቸው መረጃ ደርሶኛል ብሏል የተዘረፈው የህዝብና የመንግስት ሀብት በተጨማሪ ታጣቂዎቹ ወደ ከተማ ሲገቡ ህዝብ የሚጠቀምባቸውን መሰረተ ልማቶች እንደ ትምህርት ቤትና የጤና ተቋማት መዝረፋቸውን እና ማውደማቸውን አስታውቀዋል የዋት ታጣቂዎች ከአንድ ወር በፊት ካዋሽ ከምቦልቻ ወልዲያ ሀራ ገበያ በ17 ቢሊየን ዶላር ከሚገ ነባው የምድር ባቡር ፕሮጀክት 268 ዶዘሮች ኤክስካቫተሮች የጭነት መኪኖችና ሌሎች ማሽነሪዎችን መዝረፋቸውንና በርካታ ሀብት ማውደማቸውን መዘገቡ ይታወሳል በደቡብ ወሎ ዞን ከተሞች እየተካሄደ ባለው የህልውና ዘመቻ አስተዋጽኦ አድርጓል የተባሉ ሞራንን ባለሀብቶችን የብልጽግና ፓርቲ አመራሮችን እና ደጋፊዎችን ወይም ይደግፋሉ ብሎ የጠረጠራቸውን በሙሉ እየፈለጉና እየመረጡ ማሰራቸውን ከዚያ አልፎ በአደባባይ እንደረሸኗቸው አቶ አብዲ አስታውቁ በሌላ በኩል የሰሜን ወሎ ዞን ዋና አስተዳዳሪ አቶ ተስፋው ባታብል የጠቀሰው ይኸው የሪፖርተር ዘገባ በዞኑ በየአካባቢው ጦርነት እየተካሄደ መሆኑን ገልጸዋል የው አታጣቂዎች ከዞኑ ዘርፎ የወሰዱትን ሀብት ለማጣራት እንዲሁም አጠቃላይ የህዝቡን የኑሮ ሁኔታ ምን እንደሚመስል ለማወቅ አልተቻለም ብለዋል በጦርነቱ ምክንያት ከቀያቸው ተፈናቅለው ከነበሩ ዜጎች የተወሰኑት የተመለሱ እንደሆነ ተፈናቅለው ወደ ተለያዩ አካባቢዎች ለሰፈሩትም ሆነ በቁጥጥር ስር በዋሉ ቦታዎች የሰብዊ እርዳታ ሁኔታ እየቀረበ አለመሆኑን ዋና አስተዳዳሪው አክለው ተናግረዋል በመጨረሻም የኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ብሎ የሰየመው የህዋት ኃይል በሰሜን እዝ ላይ ከፈጸመው ክህደት አልፎ ስልጣን በኃይል ለመያዝ ጦርነቱን ለመቀጠል የሚያስችል ድፍረት እያገኘው በውጭ ኃይሎችና ዓለም አቀፍ ድርጅቶች በሚያደርጉለት ቁሳዊና ሞራላዊ ድጋፍ ተበራቶ መሆኑን አምባሳደር ታየዝ ቀስላሴ በመንግሥታቱ ድርጅት ስብሰባ ላይ ይፋ ያደረጉት በዚህ በበቃው ሳምንት ውስጥ ነው በዚሁ መረኩ ላይ ንግግር ያደረጉት የቀድሞው የናይጄሪያ ፕሬዚዳንት ኦልሴንጆ ባሳንጆ ደግሞ ሁለቱን ኃይሎችን የሚያዋጋው የፖለቲካ ልዩነት ነው ስለዚህም ጦርነቱን ለማብቃት ፖለቲካዊ መፍትሄ መፈለግ ነው ይህን ለማድረግ ያለው ጊዜ ጥቂት ጊዜ ብቻ ቢሆንም ይቻላል መፍጠን ግን ያስፈልጋል ብለዋል ተጨማሪው ቀጥሎ ይቀርባል በአሳልፍነው ሳምንት መጀመሪያ ላይ በተካሄደው የጥታው ጥበቃ ምክር ቤት ውይይት ላይ እንዲገኙ የተጋብዙት በተባበሩ መንግስታት ድርጅት የኢትዮጵያ አምባሳደር ታይ ዝቀ ስላሴ የህወሀት ኃይል የኢትዮጵያ መከላከያ ሰራዊትን ከጀርባ በመውጋት የፈጸመው የአገር ክህደት ሳይንስ ይህ ቡድን ከመቶ ሚሊዮን በላይ ህዝብ ድምፁን ሰጥቶ ያስቀመጠውን የፌዴራል መንግስት በኃይል ለማንሳት እየጣረ መሆኑን አስረድተዋል በሀገሪቱ የህዝብ ተወካዮች ምክር ቤት አሸባሪ ተሰኘው የዋት ኃይል ከፈጸመው ክደት አልፎ ስልጣን በኃይል ለመያዝ ጦርነቱን ለመቀጠል የሚያስችል ድፍረት ያገኘው በውጭ ኃይሎችና የዓለም አቀፍ ድርጅቶች በሚያደርጉለት ቁሳዊና ሞራላዊ ድጋፍም ተበርታቶ እንደሆነም አስረድተዋል የኢትዮጵያ መንግስት ወትሮም ቢሆን ግጭቱን በሰላማዊ መንገድ በውይይት ለመፍታት ዝግጁ ና አሁንም ለሰላማዊ መፍትሄ እንደሚሠራ አምባሳደር ታዬ ገልጠዋል ለዚህ ቡድን ከሞራል ድጋፍ ባሻገር የሳትላይት የግንኙነት መሣሪያዎችን የጦር መሣሪያና ታዋጊ ጭምር በማቅረብ እየደገፉ ያሉ የውጭ ኃይሎች ከድርጊታቸው ሊቆጠቡ ይገባልም ብለዋል በሌላ ዜና ደግሞ የኢትዮጵያ መንግስት አመራሮችና የህዋት አመራሮች በተናጠል አናግረው በሰሜን ኢትዮጵያ ያለውን አሳሳቢ ግጭት ችግር ፖለቲካዊ መሆኑንና መፍትሄውን ፖለቲካዊ እንደሆነ መረዳታቸውን የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ በዚሁ የመንግሥታቱ ድርጅት ስብሰባ ላይ ተናግረዋል የአፍሪካ ቀንድ ከፍተኛ ተወካይ ኦባሳንጆ እንዳሉት ከጠቅላይ ሚኒስትር አብይ አህመድ ና ከኢትዮጵያ ርሰ ብሔር ወርቅ ዘውዴ እንዲሁም ከኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ጋራ የሰላም ተልኳቸውን በተመለከተ መምክራቸውንና በትግራይ ክልል መቀሌ ከተማም በመገኘት ከክልሉ አመራሮች ጋራ መወያየታቸውን አስረድተዋል በማዕከላዊ መንግስት ከሚገኙ አመራሮች ከኦሮሚያ ክልል ፕሬዝዳንት ጋራ ትርጉም ያለው ውይይት ማድረጋቸውንና በመቀሌ የተገኝተውም ይህንኑ ማከናወናቸውን የገለጹት ኦባሳንጆ ሁለቱም ወገኖች ወደ ግጭት ያስገባቸው የፖለቲካ ልዩነት እንደሆነና ልዩነታቸውም በፖለቲካዊ ውይይት መፍትሄ ማግኘት ይችላል ብለው እንደሚያምኑም በተናጠል ገልጾልኛል ብለዋል ይህ እምነታቸውም ችግሩን በውይይት ለመፍታት የሚያስችል እድል እንደከፈተ የተናገሩት የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ ይህንን እድል ለመጠቀም ሁሉም ዓለም አቀፍ ባለ ድርሻ አንድ ሆኖ በመተባበር እድሉን መጠቀምና ግጭቱን ማስቆም እንዲሁም ዘላቂ መፍትሄ ለመፍጠር ጥረት ማድረግ እንደሚገባው አስረድተዋል ነገር ግን የተከፈተው እድል ትንሽና ያለው ጊዜም በጣም አጭር እንደሆነ መገንዘብ ያስፈልጋል ብለዋል በመሆኑም የሳው ምክር ቤት የኢትዮጵያ ፌዴራል መንግስትና ህዋት ያለምንም ቀድመው ሁኔታ ልዩነታቸውን በውይይት እንዲፈቱም ጥብቅ ማሳሰቢያ ሊሰጥና ሊያበረታታ ይገባል ብለዋል ኦባሳ ውድ የኢትዮጵያ ስራ ቴሌቪዥን ተከታታዮች ያሳለፍነው ሳምንትን አበት ዜናዎች አጠራ ርገን የዳስንበት የዛሬ ግዜያችን በዚህ ያብቃል ሳምንት የሚያፈራቸው አበት መልስ ገናኛለን እስከዛው ቸርና ሰላም ሁሉ ለእናንተ ይሁን ኢትዮጵያ በፍቅር በሰላምና በአሸናፊነት ለዘላለም ትኑር ጤና ይስጥልን